ሰላም እንደምን አላችሁ ውድ የዚህ ቻናል ተከታታዮች። በዛሬው ዝግጅቴ ደግሞ ብዙ ሰዎች ከደም ግፊት ጋር በተገናኘ የአይናቸውን እይታ ያጣሉ፣ እንዲሁም የኩላሊታቸውን ጤና ያጣሉ፣ እንዲሁም በተለያየ ጊዜ የስትሮክ እንዲሁም ሞት ሊከሰትባቸው ይችላል። ለመሆኑ የዚህ የደም ግፊት ምክንያቶች ምንድን ናቸው? በዚህ ዝግጅት 3 የደም ግፊት ምክንያቶችን እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ፣ አብራችሁን ቆዩ። የመጀመሪያው ጂን ነው። ጂን የምንለው ምንድን ነው? አነታችን ውስጥ የሚገኝ የዲኤንኤ የምንለው ቅንጣት አለ። ይህ ቅንጣት የአንዱ ክፍል ወይም ደግሞ የተወሰነው ክፍል ጂን በመባል ይጠራል። ይህ ታዲያ ምን ማለት ነው? ይሄ የተወሰነ የሰዎችን ባህሪ፣ የተወሰነ የሰዎችን ቀለም ወይም የአይናቸውን ቀለም፣ እንዲሁም ደግሞ ባህሪያቸውን፣ እንዲሁም የሰውነታቸውን የክብደት መጠን እዛ ላይ ተጽፎ የሚቀመጥበት መንገድ ነው። ስለዚህ ጂን የምንለው የዲኤንኤ ክፍል ላይ ችግር ካለ ወይም ደግሞ ለምሳሌ የደም ግፊት ተጋላጭነት ጂኖች እዛ ዲኤንኤ ውስጥ ካሉ ያ ሰው በሂደት የደም ግፊት ይዘዋል ማለት ነው። ስለዚህ እንደዚህ አይነት ችግሮች ወይም ደግሞ ጄኔቲክስ ወይም ደግሞ ከጂን ጋር በተያያዘ የሚከሰትን የደም ግፊት በዘር ውስጥ እንዳለ ቀድሞ በማወቅ አመጋገብን በማስተካከል የአካል ብቃት እንቅስቃሴን በማድረግ እንዲሁም ለተለያዩ የህመም አይነቶች የመጋለጥ እድልን በመቀነስ ለደም ግፊት የመጋለጥ እድልን መቀነስ ይቻላል። ሁለተኛው ደግሞ አመጋገብ ነው። አመጋገብ በነገራችን ላይ በጣም ብዙ የጤና ችግር ሊያስከትል ይችላል። በተለይ ትክክለኛ ያልሆነ አመጋገብ፣ በውስጣቸው ከፍተኛ የሆነ የጨው መጠን ያላቸው ምግቦችን መመገብ፣ እንዲሁም ደግሞ እንደዚህ ፕሮሰስ የተደረጉ የምግብ አይነቶችን መመገብ። ምክንያቱም እነዚህ ፕሮሰስ የተደረጉ ምግቦች በውስጣቸው ከፍተኛ የሆነ ናይትሬት በውስጣቸው ስለሚይዙ ቀጥታ የጨውነት ይዘት በውስጣቸው ይኖራል። ስለዚህ በቀላሉ የደም ግፊት የማስከተል እድል ይኖራቸዋል ማለት ነው። እንዲሁም ከዚህ ከአመጋገብ ጋር በተያያዘ ሰዎች በተለይ ስኳርነት ያላቸው ምግቦችን በመመገብ የሰውነታቸው የስኳር መጠን በቀላሉ እንዲጨምር ይሆናል። ይህ የስኳር መጠን በቀላሉ ጨመረ ማለት የደም ስሮቻችን የውስጠኛው ግድግዳ በስኳር ጉዳት ይደርስበታል። ይህ በቀላሉ የደም ግፊት የማስከተል እድሉ በጣም ሰፊ ነው። እንዲሁም ሌላው ከአመጋገብ ጋር ተያይዞ ደግሞ የሚከሰተው ውፍረት ነው። በነገራችን ላይ እንደዚህ ጃንክ የምንላቸው ምግቦች ወይም ደግሞ ፕሮሰስ የተደረጉ ምግቦችን መመገብ እንዲሁም የተለያዩ እንደዚህ ካርቦኔትድ የምንላቸው ወይም ደግሞ እንደ ኮካ እንደ ፔፕሲ አይነት መጠጦችን አዘውትሮ መጠቀም የስኳር መጠናችን እንዲጨምር ያደርጋል። እንዲሁም የሰውነት ክብደታችን በጣም እንዲጨምር ያደርጋል። ስለዚህ የሰውነት ክብደት አንድ ሰው ጨመረ ማለት በቀላሉ የደም ግፊቱ እንዲጨምር ወይም ደግሞ የልብ ምቱ ወይም ደግሞ የልቡ የጤና ሁኔታ ጫና ውስጥ ላሉ ስለሚወድቅ የደም ግፊትን የመቆጣጠር እድሉ በጣም አናሳ ይሆናል። እንዲሁም በቀላሉ የደም ግፊት ይከሰትበታል ማለት ነው። ሶስተኛውና የመጨረሻው ደግሞ እድሜ ነው። በነገራችን ላይ አንድ ህፃን ልጅ ከተወለደ በኋላ በሰውነት ውስጥ ብዙ የፊዚዮሎጂክ ለውጦች ይካሄዳሉ። ከነዚህ መካከል ታዲያ የደም ስር ለውጦች ወይም ደግሞ የልብ የጤና ለውጦች ናቸው። ከዚህ ጋር በተገናኘ ታዲያ አንድ ህፃን ገና ሲወለድ የደም ስሩ በጣም የሚለጠጥና ውስጡ በጣም ሰፊ የሆነ እንዲሁም ብዙ የደም መጠንን በአንዴ ማጓጓዝ የሚችል አይነት የደም ስር አይነት ነው። ከጊዜ በኋላ ታዲያ የአመጋገብ ሁኔታ እንዲሁም ደግሞ ቅድም እንዳልነው በጄኔቲክስ ምክንያት እንዲሁም ደግሞ ከዛ ጋር በተገናኘ የተለያዩ ህመሞች አብረው ሊከሰቱ ይችላል። ለምሳሌ እንደ ኮሌስትሮል አይነት ህመሞች እንዲሁም ደግሞ የስኳር ህመሞች በቀላሉ ያ ሰው የደም ስሩ መለጠጡን እንዲያቆም ወይም ደግሞ እንዲቀንስ ያደርጋል። ይህ የደም ስር የመለጠጥ መቀነስ ወይም ደግሞ አለመለጠጥ የደም ግፊት በጣም እንዲጨምር ያደርጋል ማለት ነው። ስለዚህ እነዚህ ዛሬ የጠቀስኩላችሁ ምክንያቶች የደም ግፊት ምክንያቶች ናቸው። የተወሰኑትን በማስተካከል በተለይ በቤተሰብ ውስጥ የደም ግፊት እንዳለ ከታወቀ በጊዜ ራስን ማዘጋጀት ያስፈልጋል። ይህም ማዘጋጀት የሚባለው አመጋገብን ማስተካከል፣ የአካል ብቃት እንቅስቃሴን ማድረግ እንዲሁም ደግሞ የሰውነት ክብደትን መቆጣጠር በጣም ወሳኝነት አላቸው። ምክንያቱም አንዳንድ ጊዜ ጄኔቲክስ ወይም ደግሞ በፋሚሊ ውስጥ ወይም ደግሞ በቤተሰብ ውስጥ የደም ግፊት ቢኖርም በቤተሰብ ውስጥ ሰዎች የደም ግፊት ላይዛቸው ይችላል። ይህ የሚሆንበት ምክንያት ጄኔቲክስ ወይም ደግሞ ጂናችን ውስጥ ወይም ዲኤንኤያችን ውስጥ እንደዚህ አይነት የደም ግፊት የመከሰት ችግር ቢኖርም ወይም ደግሞ ጂኑ ቢኖርም በኢንቫይሮንመንት ወይም ደግሞ በአመጋገብ የአካል ብቃት እንቅስቃሴ በማድረግ እንዲሁም ደግሞ የተለያዩ እንደዚህ ጤናማ ያልሆኑ ወይም ደግሞ ፕሮሰስ የተደረጉ ምግቦችን ባለመመገብ የደም ግፊት ተጋላጭነትን እድል በጣም መቀነስ ይቻላል ማለት ነው። ዝግጅቱን እንደወደዳችሁ ተስፋ አደርጋለሁ። ዝግጅቱን ከወደዳችሁ ታዲያ ላይክ፣ ሼር እንዲሁም ሰብስክራይብ አድርጉ። እንዲሁም የደወል ምልክቷን በመጫን አዳዲስ ቪዲዮዎችን ስጭን ቀጥታ መመልከት ትችላላችሁ። በሌላ ጊዜ በሌላ ዝግጅት መለሳለሁ። እስከዛው መልካም ጊዜ።